ሰላም ጤና ስጥልኛችሁ ቤተሰቦቼና እንግዶቼ እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ ጀዚ ያሰፋ ባላለሁ ዛሬ ስለ ሳምሱንግ ዴክስ አዲስ ቪዲዮ ይዤላችሁ ብቅ ብያለሁ ሳምሱንግ ዴክስ እንግዲህ ያው ፊውቸር ነው የተባለ የሚወራለት ስልካችንን ከማውስ ጋር እና ከትልቅ ሞኒተር ጋር ከኪቦርድ ጋር አያይዘን እንደ ዴስክቶፕ አድርገን ልንጠቀምበት የምንችለው ሲስተም ነው። ትንሽ አንዳንድ ማደግ የሚያስፈልገው ነገር አለ፣ ግን በበቂ ሁኔታ በትልቅ ስክሪን ላይ አድርገን ስልካችን አያይዘን መስራት የምንችልበት አንዳንድ ነገሮች አሉት። እንግዲህ ሳምሱንግ ዴክስ ለመጠቀም ምን ያስፈልገናል? USB-C እዚህ ስልኩ ላይ የሚገባ ማለት ነው። እዚህ ስልኩ ላይ የሚገባ በዚህ በኩል USB-C የሆነና በአንዱ በኩል ደግሞ የስክሪናችንን ማያያዝ የምንችልበት አዳፕተር HDMI አዳፕተር ያለው ገመድ ያስፈልገናል። ወይም ደግሞ ሳምሱንግ ዴክስ መግዛት አለብን። ሳምሱንግ ዴክስ በጣም ውድ ነው፣ 100 ምናምን ብር ነው። አሁን ቀንሶ ወደ 65 ብር ምናምን ገብቷል አማዞን ላይ። እኔ ደግሞ ይችን እንግዲህ የርካሽ ገዝቻለሁ። ያው እንደ ዶኪንግ ስቴሽን ነች፣ እንደ ሳምሱንግ ዴክስም ባትመስልም እዚህ ላይ ኮኔክሽኗ አለ፣ USB-C ኮኔክሽን አላት። በዚህ በኩል ሞኒቶር እንትን ስክሪን ማያያዣዋ አለች፣ HDMI ኮኔክሽኗ። እቺ ፓወር ሰፕላይ የሚገባባት ነው፣ እንትኗ ቻርጀሯ የምትገባባት ነች። በዚህ በኩል ሁለት USB 2.0 ኮኔክሽን አለው። በዚህ በኩል አንድ USB 3.0 ኮኔክሽን አለው። ኤስዲ ካርድ ማንበብ ያለው ማይክሮ ኤስዲ እና ኖርማል ኤስዲ ከካሜራ ውስጥ የሚወዳው የምትከቱትን ኤስዲ ካርድ እዚህ ውስጥም ከቶ ኤስዲ ካርዶች ሜሞሪ ካርዶችም ማንበብ ይቻላል ማለት ነው። በዚህ አሁን ምንድን ነው የምናደርገው? እንግዲህ ይህንን እዚህ ላይ አያይዘዋለሁ። እዚህ ላይ ይገባል ማለት ነው። በዚህ በኩል ሞኒቶሬን፣ በዚህ በኩል ስክሪንን አያይዘዋለሁ። እስቲ ጠጋ ላድርገውና ላሳያችሁ። ሶሪ ፎር ዘ ኤዲቲንግ። አይ ቲንክ እንደዚህ ይታያችኋል። አሁን እዚህ ጋር የሞኒቶሪ ኬብል አለ። የሞኒቶሪን ኬብል እዚህ ከኋላ በኩል አያይዘዋለሁ። ፓወር ሰፕላውን የቻርጀሩን ከሱ ካጠገቡ እዚህ ላይ አያይዘዋለሁ። የኪቦርድና የማውስ እንትን መብያውን አሁን ሞኒቶሬ አይቶታል። ላገናኝልህ ሲለኝ የስ እለዋለሁ፣ ወይም እዚህ ጋር መጥቼ እመርጣለሁ። አሁን ሞኒተሩን በማያይዝበት ጊዜ እዚህ ጋር ሳምሱንግ ዴክስ መጣ ማለት ነው። ይሄ እንግዲህ አሁን እዚህ ጋር የምታዩት ስክሪኑ ነው ማለት ነው፣ የስልኬ ስክሪን ነው። ይችን ዩኤስቢ ዶንግሏን ማውስና ኪቦርድ የምታያይዘውን እዚህ ከተትኩኝ ማለት ነው። አሁን በዚህ በኪቦርዴና በዚህ በማውሱ መስራት እችላለሁ ማለት ነው። አሁን እንግዲህ ይህ ሳምሱንግ ዴክሱ ተያይዟል። እዚህ ጋር ስነካ ያው አፖቼ እዚህ ያሉ፣ ወደ ግራ ወደ ቀኝ እያልኩ መስራት እችላለሁ። እንደምታዩት እዚህ አፖቼን በሙሉ አያቸዋለሁ። እዚህ ዴስክቶ እዚህም ላይ ከስር በኩል ፒን ያደረግኳቸው ሶፍትዌሮች አሉ። ለማንኛውም እስቲ በስክሪን ግራበር ሶፍትዌር ላድርግና ኤግዛክትሊ ምን እንደሚመስል ገባ ብለን አየት አየት እናድርገው። አብራችሁን ቆዩ። ኦኬ እንግዲህ አሁን ስልኬ ተያይዞ ጨርሷል ከስክሪኑ ጋር እና ከኪቦርድ ማውሱ ጋር። ከዚህ ዴክስ ከሚለው እንጀምር። ዴክስ የሚለው ጋር ስትሄዱ ሶስት ነገሮች አሉ እዚህ። አንደኛው ያው ሶፍትዌሩን ለማቆም ነው፣ ዴክስ ሶፍትዌሩን ለማቆም ነው። ሁለተኛው ሎክ ስክሪን የሚል አለ። ሎክ ስክሪኑ እንግዲህ ልክ ስልካችንን ሎክ እንደምናደርገው ሁሉ ከዴስክቶፓችን ላይ ከዚህ ከሞኒተራችን ላይ ተነስተን የሆነ ቦታ የምንሄድ ከሆነ ለሴኪሪቲ ሎክ ማድረግ እንዳለብን ማለት ነው። ስንመለስ ያው በፒንኮዳችን እንገባለን። ሶስተኛው ደግሞ ዴክስ ላብ የሚለው ሴቲንጎች ናቸው። የአፕሊኬሽን ሳይዙን ፊት እንዲያደርግ
ሪሳይዝ እንዲያደርግ ራሱና እንዳያደርግ ማድረግ ያለው እዚህ ጋር ያለው። ሌሎችም ሴቲንጎች አሉ እንደ ኪቦርድ ሴቲንጎች አይነት ኪቦርዳችሁ ወይ ስልኩ ላይ እንዲታይ አንድ ነገር ስትመቱ ወይም እዚህ ስክሪን ላይ እንዲታይ ማድረጊያ የቋንቋም የምናምንም ሴቲንጎች አሉ። ግን ይሄን ለማድረግ ከፈለግንም እዚህ ሴቲንግ የሚለው ጋር መተን የኪቦርዳችንን ላንጉጅ እና የማንኛውም ነው የሁሉም የስልካችን ሴቲንግ እዚህ ላይ አለ፣ እዚህ መለዋወጥ እንችላለን ማለት ነው። ከዛ ቀጥሎ ያለው ያው አፖቻችን ያሉበት ነው። እዚህ ጋር እንደምታዩት ኢንስቶል ሊሆኑት በሙሉ አፖች ይመጡልኛል። አንድ አፕ ከዚህ ውስጥ ለምሳሌ በብዛት የምጠቀመው አፕ ካለ ራይት ማውስ አደርግና አድ ቱ ሆም እለዋለሁ። አድ ቱ ሆም ከሆነልኝ በኋላ ከዚህ ላይ አንስቼ እዚህ ላይ እዚህ ታስክ ባሩ ላይ ማዘገጃጀት እችላለሁ ማለት ነው። ይሄ ኦልሬዲ ስለተጨመረ ነው። አምፒን ብለው ከዚህ አንጥቼ አሁን እዚህ ጋር እንደዚህ ታስክ ባሩ ላይ በብዛት የምጠቀማቸውን አፕሊኬሽኖች መደርደር እችላለሁ ማለት ነው፣ ቶሎ ለማስነሳት እንዲመቸኝ። ይሄ ሶስተኛው ደግሞ መጨረሻ ላይ የከፈትኳቸውን ሪሰንት የከፈትኳቸውን አፕሊኬሽኖች የሚያሳየኝ ነው። በሙሉ የተከፈቱትን አፕሊኬሽኖች ያሳየኛል። ከፈለግኩ አንድ ባንድ እንደዚህ እያደረግኩ መዝጋት እችላለሁ። ካልተስማማኝ ደግሞ ሁሉንም በአንድ ላይ ክሎዝ ኦል ማለት እችላለሁ። እዚህ ጋር ያለው ከእሱ ቀጥሎ ያለው ሆም ነው። ያው እንደ ስልካችን ሆም ኪ ክሊክ ስናደርገው የመጀመሪያ ሆም ስክሪናችን ላይ ያመጣናል ማለት ነው። ይሄ እንግዲህ አሁን ዴስክቶፕ አይነት ስለሆነ ዴስክቶፔ ላይ ነው ማለት ነው የሚያመጣኝ። ወደዚህ ጠጋ ስንል እዚህ ጋር የሚመጡት ኖቲፊኬሽኖቹ ናቸው። ምን ምን ኖቲፊኬሽኖች እንዳሉን እዚህ ጋር ማየት እንችላለን። ከኖቲፊኬሽኖቹ ቀጥሎ ያለው ያው አላርም ኦን አድርጌያለሁ። ብሉቱዝ የተያዙትን ነገሮች ያሳየናል። አሁን እዚህ ጋር ብሉቱዝ ስፒከር አያይዣለሁ ማለት ነው። ዋይፋይችን ያሳየናል። የባትሪ ምን ያህል እንደቀረን ያሳየናል። ይሄ ቅድም ያያችሁት እዚህ ጋር ያያችሁት ዴክስ ላብ ነው። ኪቦርድ ሴቲንጋችን አለ። ይሄ ያው ድምፁ ነው። ድምፅ ከፍና ዝቅ ማድረግ የምንችልበት ማለት ነው፣ የስፒከራችንን ወይም የሪንግቶናችንን። ከዛ ውጭ ምን አለ? ይሄኛው ስክሪን ደምፕ ነው። ስክሪን ግራብ አድርጓል። አንድ ነገር እዚህ ጋር ለምሳሌ ቢኖረኝ ይህን ስክሪን ግራብ ስክሪን ደምፕ ማድረግ ከፈለግኩ ካፕቸር ስክሪን አደርገዋለሁ ማለት ነው። በዚህ ስክሪን ካፕቸሩ ነው። በመቀጠል እዚህ ጋር ፋይንደር አለ። እዚህ ጋር ክሊክ አድርገን አፕሊኬሽን ለመክፈት ነው። ወርድ ብለን ስንመታ ወይም የፈለግነውን አፕሊኬሽን ለመክፈት ልክ ስልካችን ላይ እንደምፈልገው ሰርች ስናደርገው ሰርች አድርጎ ያመጣልናል ማለት ነው። ኦኬ፣ ዋናው ይሄንን ዴክስን እንትን ፖዘቲቭ ሆኜ ያየሁበት ይጠቅማል ብዬ ያሰብኩት ነገር እንደ ቪዲዮ ኤዲቲንግ ያሉ ሶፍትዌሮች ስልካችሁ ላይ ስትሰሩ በጣም ትንሽ ሆነው በጣታችሁ ለመንካት ለጣታችን በጣም ትናንሽ የሆኑና ወዲያ ወዲህ አድርጎ እንደ ልብ ኤዲት ለማድረግ የማይመቹ ሶፍትዌሮችን ለመስራት በጣም ይመቻል፣ ተመችቶኛል። ለምሳሌ አሁን እዚህ ጋር ካይን ማስተር ብንመለከት እዚህ ጋር አንድ ፕሮጀክት ብከፍት እና ኤዲት ብለው ልክ እንደ ኮምፒውተር ላይ ኤዲት እንደማደርገው ፍጥነቱም ትንሽ እንደ ኮምፒውተር ባይሆንም ያው በስልካችን ስክሪን ላይ ከመስራት ይልቅ እዚህ ጋር በምናየው በጣም ይቀለናል ማለት ነው። ለምሳሌ አሁን ይህን እንደ ልቤ ወደዚህ ወደዛ እያደረግኩ እስቲ ድምፁን እሰማና ኦኬ፣ ልክ ሲስቅ ያለውን አሁን ለመቁረጥ ብፈልግ ጠጋ አድርጌ አሁን በደንብ ነው የሚታየኝ ማለት ነው። በደንብ ነው እንትን የምለው እንደዚህ ያመጣና ቪዲዮ ላይ እዚህ ላይ ነክቼ ከትለዋለሁ። ትሪም ሌፍት ስለው ከዛ ያለውን ያስቀርልኛል። አሁን ፕሌይ ብለው ልክ እዛ የፈለግኩበት ቦታ ላይ ለማየትም ኤዲት ለማድረግም በጣም ቀላል ነው ማለት ነው። ይሄ በስልክ ላይ ሲሆን እኔ ፐርሰናሊ እዛ ስልኩ ላይ ኤዲት ማድረግ አልችልም። ለአይንም ከባድ ነው፣ ለጣትም ለመያዝ ብዙ አይመችም። ሞካክሬው ነበረ። አንዳንዴ ስልክ ብቻ ይዤ ኤዲት ለማድረግ ስፈልግ ለመጠቀም በፍጹም አልችልም። እና እዚህ ላይ ግን ከሆነ መጠቀም ይቻላል ብዬ ፖዘቲቭ ከሆንኩባቸው አፖች አንዱ ነው። እስቲ ወደሚቀጥለው ደግሞ አፕ ገባ እንበል እና እኔው የሚቀጥሉት አፖች ደግሞ ያው ዶክመንቶች ናቸው። ዶክመንት ለመምጣት እንግዲህ ወርድ፣ ኤክሰል፣ ፓወርፖይንት የመሳሰሉትን ነገሮች ዶክመንት ለመስራት ያው ወርድም እዚህ አስነስተን እንደፈለገን በኪቦርዳችን እንደ ማንኛውም ወርድ ዶክመንት መጻፍና መጠቀም እንችላለን። ዋን ድራይቭ እና የመሳሰሉ ወይም ሴቭ የምናደርግባቸው ስልካችን ቦታውም ላይ ሴቭ የምናደርግ ከሆነ ሴቭ ማድረግ እንችላለን ማለት ነው።
ያው Excel ያው ዘሴም ነው PowerPointም ያው እንትን ዶክመንት ምናምን ለመስራት ማለት ነው ዞሮ ዞሮ PowerPoint presentation ለማድረጊያ ዶክመንት ለመስራት ሌላው አንድ አፕሊኬሽን የቻት አፕሊኬሽኖች የቻት አፕሊኬሽኖች ለምሳሌ በአሁን ጊዜ ያው ብዙዎቻችን ከቤት ነው የምንሰራው እንደ Teams የመሳሰሉትን ሶፍትዌሮች የምንጠቀም ከሆነ በTeams ወይም በሌላም በዙምም ቻትም እናደርግ ከሆነ እዚህ ጋር ከፍተን ለምሳሌ አሁን በትልቅ ስክሪን ላይ ካሜራ ብንለው ካሜራዬን ይከፍተዋል ማለት ነው አሁን ከሰው ጋር ቻት ማድረግ ብፈልግና ያንን አፖይንትመንት ከፍቼ ማየት ብፈልግ በራሴ ካሜራ እንደዚህ አድርጌ በትልቅ ካሜራ አሁን እዚህ ብዙ ሰው ቢሆን የተሰበሰበው ብዙ ሰዎችን እዛ ላይ አከፋፍሎ ስለሚያስቀምጣቸው በደንብ ይታየኛል ማለት ነው እኔም ብቻ ስለሆነ ነው አሁን ትንሽ እንደዚህ ሰፋ አድርጎ የሚያሳየው እንጂ አነስ ብዙ ሰው 3 ሰው 4 ሰው ሲገባ ያንን አከፋፍሎ እዚህ ጋር ሲያስቀምጣው አሪፍ ይሆናል ማለት ነው ኦኬ እንግዲህ Samsung Dex ይሄንን ይመስላል ለቪዲዮ ኤዲቲንግ ነው ዋናው ይጠቅማል ብዬ ማስበው ከዛ ውጪም እንግዲህ እስቲ እናንተ ገባገባ ብላችሁ ቴስት አድርጉት እና ያላችሁን አስተያየት ወይም አንድ ቴስት እንዳደርግላችሁ የፈለጋችሁትን ነገር ንገሩኝ Samsung Dex እንግዲህ ያው የሚሰራው ከሳምሱንግ 8 ጀምሮ ነው በተለይ አዳዲስ ስልክ የገዛችሁ ሰዎች ካላችሁ እና ላፕቶፕ መግዛት ካልፈለጋችሁ ይሄ ማለት በጣም ፓወር ዩዘር ካልሆናችሁ ላፕቶፓችሁ ለብዙ ነገር ማጠቀምት ከሆነ just word document ለመምታት አንድ ቀላል ነገር ለማድረጊያ ቪዲዮ ቀላል ቪዲዮ ኤዲቲንግ ለማድረግ ቅድም እንዳሳየኳችሁ ወይ ለቻት ለማድረጊያ ለውስን ነገሮች ከሆነ ኮምፒውተራችሁን መጠቀሙት የውድ ስልክም ኮምፒውተር መግዛት አስፈልጋችሁ በያስባለሁ ለማንኛውም እስቲ ቴስት አድርጉትና ያላችሁን አስተያየት ስጡኝ ወይም ቴስት እንዳረጋላችሁ የፈልጋችሁት ነገር ካለ ስጡኝ ለዛሬ ባጭሩ Samsung Dex ይሄን ይመስላል በሚቀጥለው ፕሮግራም እስከምንገናኝ ድረስ እንደተለመደው የሰው ወደ ዲስታችሁ ይያልኩ ቸሪክ ተመን ብዬ በዚሁ ለያያችኋለሁ በሰላም አሉልኝ Uh-huh.